እሺ እንደምን አላችሁ ተማሪዎች? በዚህ ቪዲዮ ውስጥ ስለ ሜጀርመንት ወይም ደግሞ ልኬት ብለን ስለምንጠራውና በዛም ውስጥ ደግሞ ስለ ቁጥሮች እንዲሁም ስለ ዩኒትስ ወይም ደግሞ አሃድ ያማለት ስለ መለኪያ መጠን ምን ማለት እንደሆነ የምናይበት የቪዲዮ ክፍል የሚተምርት ክፍል ይሆናል ማለት ነው። ስለዚህ እዚህ ጋር እንደምታዩት ለምሳሌ በመጀመሪያ ደረጃ ሜትር ይኖረናል፣ ሚዛን አለን እዚህ ጋር፣ እንደምታዩት ደግሞ ሰዓትም አለን እዚህ ጋር። ስለዚህ እነዚህ ነገሮች አሉ ማለት የተለያዩ በእነዚህ መለኪያ መሳሪያዎች በመጠቀም የምንለካቸው የተለያዩ ነገሮች ይኖሩናል ማለት ነው። ስለዚህ ከዚህ በፊት የተለያየ ቦታ ላይ እነዚህን ማቴሪያሎች ወይም እነዚህን መሳሪያዎች ተጠቅማችሁ ልታቁ ስለምትችሉ ለምሳሌ በሜትር ከዚህ በፊት ምን ለክታችሁ ታውቃላችሁ? ለምሳሌ በሜትር ብቻ ላይሆን ይችላል፣ ለምሳሌ በሩለር ወይም ደግሞ በማስመሪያችሁም ሊሆን ይችላል። በዚህም ለክታችሁ የምታውቁት ነገር ካለ እንዲሁም ደግሞ በባላንስ ወይም በሚዛን የተለያየ ነገር ለክታችሁ የምታውቁ ከሆነ እንዲሁም ደግሞ ሰዓታችሁን በመጠቀም የተለያየ ነገሮችን ለክታችሁ የምታውቁ ከሆነ የተወሰነ ጊዜ ወስዳችሁ አስቧቸውና ምን ምን አይነት ነገሮችን እንደለካችሁ በደንብ ለማስተዋል ሞክሩ። measurement ማለት ልኬት ወይም አንድ ነገር ለማወቅ ያንን ነገር ስንለካ measurement ወይም ልኬት ብለን የምንጠራው ይሆናል። ስለዚህ እነሱ ነገሮች በዚህ ቪዲዮ ላይ የምናይ ይሆናል። በመጀመሪያ ደረጃ ስለ measurement ወይም ስለ ልኬት ከመውራታችን በፊት እዚህ ጋር የተወሰኑ ቁጥሮች ይታያሉ። ለምሳሌ አንድ ቁጥር ይታየኛል፣ ሁለት ቁጥር፣ አምስት ቁጥር አለ። እዚህ ጋር ደግሞ 10 ቁጥር ይኖረናል። እዚህ ጋር ደግሞ 7 ቁጥር ይታየኛል። ስለዚህ እነዚህን ቁጥሮች ብቻ በማየት ምን እንደሆነ መግለጽ የሚቻል ይመስላችኋል? አዎ። ስለዚህ እነዚህ ቁጥሮችን ብቻ ብታያቸው ስለምን ነገር ሊገልጹ እንደሚችሉ በትክክል አልተቀመጠም። ያ ማለት አንድን መረጃ ለማስተላለፍ ብቁ አይደሉም ማለት ነው። ለምሳሌ አንድ ምንድነው? አንድ ሰው ሊሆን ይችላል። ሁለት ለምሳሌ ሁለት መኪና ሊሆን ይችላል። አምስት ሰው ወይም አምስት ሰዓት ወይም አምስት ብር ሊሆን ይችላል። ስለዚህ 10ም ስንል 10 ቤት ሊሆን ይችላል ወይም ደግሞ 7 ስንል 7 ተማሪዎች ሊሆን ይችላል። ስለዚህ እነዚህ ነገሮች ቁጥሮቹ ብቻ ስለተቀመጡ ብቻ ስለምን ሊገልጹ እንደሚችሉ ሙሉ መረጃ ወይም ደግሞ ሙሉ የሆነ ስለ አንድ ነገር የሚገልጹ ነገር አይኖራቸውም። ስለዚህ እንደዚህ አይነት ነገር ካሉ የኛ የመጀመሪያ ስራችን የሚሆነው እነዚህ ቁጥሮች ትክክለኛ መረጃ እንዲገልጹ ምን ማሟላት አለባቸው የሚለው ነው። ስለዚህ እነዚህ ማሟላት ያለባቸው ነገር ምንድነው? መግለጽ መቻል አለባቸው ቁጥሮቹ ከፊት ለፊት ያለው ነገር ምን ሊሆን እንደሚችል። ለምሳሌ ሁለት ነገር እኔ እዚህ ጋር አሁን እዚህ ጋር እንደምታዩት ሁለት እና አራት ቁጥር እዚህ ጋር ተቀምጧል። አብዛኞቻችሁ እንደምታውቁት ከሁለት እና ከአራት ማን ይበልጣል ተብላችሁ ትጠየቁ፣ የአብዛኞቻችሁ መልስ ወይም ሁላችንም እንደምናውቀው አራት ይበልጣል ነው። በመጀመሪያ ደረጃ እነዚህን እኔ እሺ፣ ለምሳሌ ሁለት ብርቱካን እና አራት ብርቱካን በአንድ በኩል ቢቀመጡ አራት ብርቱካን እንደሚበልጥ ታውቃላችሁ። አሁን ሌላ ተጨማሪ ነገር እኔ ለምሳሌ በአንድ በኩል አራት ብርቱካን ባስቀምጥና በሌላ በኩል ደግሞ ሁለት ሲኖትራክ መኪናዎችን ባስቀምጥ ከሁለቱ ሲኖትራክ እና ከአራቱ ብርቱካን የማንኛቸው ክብደት የሚበልጥ ይመስላችኋል? ስለዚህ ምንም ጥያቄ የለውም። ስለዚህ ክብደቱ የሁለቱ ሲኖትራክ ክብደት በጣም ከፍተኛ ስለሆነ ሁለቱ ሲኖትራክ ከአራቱ ብርቱካን የበለጠ ክብደት ይኖራቸዋል ማለት ነው። ስለዚህ ከሁለት እና ከአራት ማን ይበልጣል ተብላችሁ ብትጠየቁ ሁለት ይበልጣል ወይም አራት ይበልጣል ለማለት በመጀመሪያ ደረጃ ሁለት ምንድነው? አራትስ ምንድነው? ስለዚህ ሁለት ብርቱካንና አራት ብርቱካን ከሆነ አራት ብርቱካን ይበልጣል። ሁለት ሲኖትራክና አራት ብርቱካን ከሆነ ግን ሁለት ሲኖትራክ የበለጠ ክብደት ይኖረዋል ማለት ነው። ስለዚህ ቁጥሮች ብቻ ስለ አንድ ነገር ሙሉ መረጃ ሊሰጡን አይችሉም ማለት ነው። ሌላኛው ስለ ሜዥርመንት ገለጻ ስናደርግበት በእንግሊዘኛው ምን ይለናል? measurement consists of the comparisons of an unknown quantity with a known or a fixed unit quantity. ያ ማለት ምን ማለት ነው? measurement ማለት አንድን የማናውቀውን ነገር ከሚታወቅ ነገር ጋር በማነጻጸር የማይታወቀውን ነገር ለማወቅ የምንሄድበት ሳይንስ ነው የሚለውን ይወስዳል። ለምሳሌ ሱቅ ሄዳችሁ እቃ ገዝታችሁ የምታውቁ ከሆነ እንደዚህ አይነት ሚዛን ልታገኙ ትችላላችሁ። ስለዚህ ሚዛኑ ላይ እንደምታዩት አንድ የሚታወቅ መለኪያ መሳሪያ አለን። ያ ማለት ለምሳሌ በአንደኛው በኩል አሁን እዚህ ጋር እንደምታዩት በቀኝ በኩል ያለው ክፍል ላይ 1 ኪሎ ግራም የሚመዝን ብረት አለ። ስለዚህ እሱን ኪሎ ግራም የሚመዝን ብረት በአንድ በኩል ያስቀምጥና ከዛ
በኋላ እናንተ ስኳር ከኋላ ለምሳሌ የምትገዙት ስኳሩን ደግሞ በአንደኛው በኩል ያስቀምጣ ማለት ነው። ለምንድን ነው? ይሄ እንደምታዩት 1 ኪሎ ወይም ደግሞ 1 ኪሎ ግራም ተብሎ የተጻፈበት ይሄ ብረት የሚታወቅ ማስ ወይም የሚታወቅ ክብደት አለው ማለት ነው። ስለዚህ ይሄን የሚታወቅ ክብደት ሌላ ከማናቀው ክብደት ወይም ደግሞ የማናቀውን የስኳር መጠን ከዚህ ክብደት ጋር በማነጻጸር ወይም በማስቀመጥ ከዛኛው ጋር ተመሳሳይ የሆነ ሜጀርመንት ወይም ተመሳሳይ የሆነ ልኬት ለማግኘት የምንጠቀምበት ቴክኒክ ይሆናል። አሁን እዚህ ጋር እንደምታዩት ስለዚህ ሁለቱ ባላንስ ካደረጉ ወይም ደግሞ ሁለቱ እኩል ከሆኑ ይሄ የማናቀው የነበረው ስኳር ስንት ኪሎ ግራም ስኳር ሆነ ማለት ነው? 1 ኪሎ ስኳር ሆነ ማለት ነው። ምክንያቱም ከዚህኛው ከምናቀው ወይም 1 ኪሎ ግራም ተብሎ ከተጻፈበት ብረት ጋር አንድ አይነት የሆነ ክብደት ስላለው የምንወስደው ስኳር ወይም ደግሞ ሱቅ ውስጥ ልንገዛው የምንችለው ይሄ ስኳር 1 ኪሎ ስኳር ይሆናል ማለት ነው። 2 ኪሎ ግራም ስኳር ማድረግ ብንፈልግ ደግሞ በዚህኛው በኩል አሁንም በቀኝ በኩል ያለው ክፍል ላይ 2 ኪሎ ግራም እናደርገውና ደን በዚህኛው በኩል ያለው ጋር ደግሞ ስኳሩን 2 ኪሎ ግራም እስከሚሞላ ድረስ እንጨምርበታለን ማለት ነው። ስለዚህ ሁለቱ እኩል ሲሆኑልን ስንወስድ ደን 2 ኪሎ ግራም ስኳር አገኘን ማለት ነው። ስለዚህ ከሚታወቀው ማስ ጋር የማናቀው ነገር አንድ ላይ በማቀናጀት ወይም ደግሞ በማነጻጸር ወይም ሁለቱ እኩል እንዲሆኑ በማድረግ የምንጠቀምበት ቴክኒክ ሜጀርመንት ወይም ልኬት የምንለው ነገር ይሆናል ማለት ነው። ስለዚህ ስለ ሜጀርመንት ወይም ስለ ልኬት ስናወራ ሁለት አይነት ነገሮች ያስፈልጉናል። ያ ማለት measurement will consist of two parts. እነዚህ ሁለት የሚይዛቸው ክፍሎች የመጀመሪያው the units or ደግሞ አሃድ ወይም መለኪያ መጠን የምንለው ይሆናል። ሁለተኛው ደግሞ the numbers indicating how many units there are in the quantity being measured. ያ ማለት ምን ማለት ነው? ምን ያክል ደግሞ ያ ምን ያክል መጠን እንዳለው ሊገልጽ የሚችለው ነገር የሚያሳየን ነው። ቅድም እንዳወራ ነው አሁን ምንም አይነት ነገር ቁጥሩ ብቻ ቢቀመጥ ስለምንም ነገር ሊገልጽልን ስለማይችል ስለዚህ ከቁጥሩ ጋር አብሮ ሊገለጽ የሚችል ወይም ደግሞ ያ ቁጥር ያ መጠን ስለምንድነው የሚነግረን የሚለው ነገር የሚያሳየን ሌላ ተጨማሪ ነገር ያስፈልገናል። እሱን ዩኒት ወይም አሃድ እንለዋለን በአማርኛው። አብዛኛውን እዚህ ክፍል ውስጥ ስናይ ከዚህም በኋላ የምንሰራቸውን የተለያዩ ካልኩሌሽንስ ቀላል ቀላል የሚሉ እንግሊዘኞቹን በቀጥታ በእንግሊዘኛ ቃላታቸውን እናወስዳለን። ስለዚህ ከዚህ በኋላ ዩኒት እያልን እንጠራዋለን ማለት ነው። ስለዚህ numbers and units እያልን ነው የምንጠራቸው። ለምሳሌ እዚህ ጋር አንድ ነው። አሁን ቁጥርና ዩኒት በሚሉት ሁለት ወይም ደግሞ ቁጥር and አሃድ ብለን ባስቀመጥናቸው ሁለት ነገሮች እንይ። አሁን ቁጥር ለምሳሌ አሁን መጠነቁስ ወይም ማስ ብንለካ እዚህ ጋር ቁጥር እንደምታዩት 2 ኪሎ ይላል ወይም ደግሞ 2 ኪሎ ግራም ማለት ነው። ስለዚህ 2 ኪሎ ግራም ስኳር ይዘን ሄድ ማለት እንችላለን እንጂ 2 ስኳር ይዤ ሄድኩኝ ወይም ደግሞ 2 ይዤ ሄድኩኝ አንልም። 2 ምን የሚለውን ጥያቄ ምን የሚለውን መልስ የሚመልስልን ይሄው ዩኒት የምንለው ነው። 2 ምን የሚለውን ስለዚህ ምን የሚለውን ጥያቄ ዩኒት ይመልስልናል። ሌላኛው ደግሞ ስንት የሚለውን ደግሞ ቁጥሩ ይነግረናል። ስለዚህ ስንት ወሰዳችሁ ሲባል 2 2 ምን ስንባል 2 ኪሎ ስኳር ይሆናል። ሌላኛው ደግሞ ሰዓት ሲሆን ለምሳሌ ከትምህርት ቤት እስከ ቤታችሁ ድረስ ለመመለስ ምን ያክል ደቂቃ ይወስዳል ስትባሉ ምን ትላላችሁ? 30 ደቂቃ። ስለዚህ 30 ይወስድብኛል ብትሉ 30 ምን ብሎ ሰው ይጠይቃችኋል። ስለዚህ 30 ደቂቃ። ስለዚህ ሙሉ መረጃ የሚሰጠን ቁጥሩና አሃዱ ወይም ደግሞ numbers and units አንድ ላይ መሆን ሲችሉ ነው ማለት ነው። ሌላኛው ደግሞ ከቤታችሁ እስከ ትምህርት ቤታችሁ ምን ያክል ይርቃል ተብላችሁ ልትጠይቁ ትችላላችሁ። ስለዚህ 500 ትላላችሁ። 500 ምን? 500 ሜትር መሆን አለበት። ስለዚህ 500 ሜትር ይርቃል ብላችሁ ትመልሳላችሁ ማለት ነው። ሌላኛው ደግሞ ውሃ ለምሳሌ በቀን ምን ያክል ውሃ ትጠጣላችሁ ተብላችሁ ልትጠይቁ በቀን 2 ሊትር ውሃ እንጠጣለን ነው እንጂ በቀን 2 እንጠጣለን አትሉም። ለምን? 2 ምን የሚለውን ጥያቄ መመለስ ስለማይችል። ስለዚህ ሙሉ መረጃ እንዲሰጠን የግድ 2 ሊትር ብለን መመለስ መቻል አለብን ማለት ነው። ስለዚህ ተማሪዎች የትኛውን ቦታ ላይ ቁጥሮችን ስትጽፉ እነዛ ቁጥሮች ስለምን ሊገልጹ እንደሚችሉ መጥቀስ ይኖርባችኋል ማለት ነው። እዚህኛውም ክላስ ላይ ስናይ ወይም ከዚህም በኋላ በመናያቸው የትኛውም የፊዚክስ ክፍሎች ውስጥ ካልኩሌት አድርገን ወይም ደግሞ አስልተን የምናገኛቸውን ማንኛቸውንም ውጤቶች በቁጥር ብቻ ሳይሆን ከቁጥሩ ጋር አብሮ የመጣውን የቁጥሩን ምን እንደለካን ሊገልጽ የሚችለውን መስፈርትም ማስቀመጥ መቻል አለብን ማለት ነው። ስለዚህ 2 ምንድነው? 2 ሜትር ነው? 2 ሴንቲሜትር ነው? ወይም ደግሞ 2 ሰከንድ ነው? ወይስ 2 አወር ነው? እንደዚህ አይነት ነገሮችን ከቁጥሩ ጋር አብረን በማስቀመጥ ሙሉ መረጃ መግለጽ መቻል ይኖርብናል ማለት ነው። ስለዚህ ተማሪዎች ዛሬ በተማርነው መሰረት በአካባቢያችሁ ውስጥ ልንለካቸው የምንችላቸው ነገሮች በመለየት ያ ማለት ምን ያክል መጠን እንዳላቸው መግለጽ የሚችሉ ማንኛቸውም ነገሮች ሊሆኑ ይችላሉ። ከርቀት ጋር፣ ከጊዜ ጋር ወይም ደግሞ ከመጠነቁስ ጋር፣ ከክብደት ጋር የተገናኙ ማንኛቸውም ነገሮች ሊሆኑ ይችላሉ። የምታውቋቸውን ነገሮች ዘርዝሩና ከጓደኞቻችሁና ከቤተሰቦቻችሁ ጋር በመወያየት ለፊዚክስ ያላችሁን እውቀት እንድታዳብሩ እንዲሁም ደግሞ
ልክ ፊዚሲስት እንደሚያደርገው ያሉትም ሜጀርመንቶች በትክክል በመውሰድ የት ቦታ ላይ ልንጠቀምባቸው እንደምንችልና በምን አይነት መንገድ እናስቀምጣቸው እንደምንችል እነዚህ ነገሮች ለይታችሁ በማወቅ ለሚቀጥለው ዝግጅት ወይም ደግሞ ለሚቀጥለው ክፍላችን እንድንገናኝ ኮዱ ቅድሚያ ወስዳችሁ እነዚህ ነገሮች ስሩ። ስለዚህ በሚቀጥለው ጊዜ እስከምንገናኝ ድረስ ደህና ሁኑ።